ጤና ስጥልን ተመልካቾቻችን ከሃሪ ቴሌቪዥን ለለቱ ያዘጋጀናቸው ዜናዎች ይዘን ቀርበናል ከዜናዎቹ ጋር ቢል ጸጋይ በቅድሚያም ክልላዊ ዜናዎች ለልማትና ለሰላም ዘብ የሚቆም አመራር ለሀገር ብልጽግና ወሳኝ ሚና እንዳለው ተገለጸ የተገለጸው የሃሪ ክልል ብልጽግና ፓርቲ ለመካከለኛ አመራር እየሰጠ በሚገኘው ስልጣና ላይ ነው ብልጽግና ፓርቲ ለመካከለኛ አመራር ስልጣና እየሰጠም ይገኛል ስትል ሪፖርተራችን ነሲማ መንወር ዘገባውን አድርሳናለች በስልጣናውም የኢትዮጵያ ሰላምና ልማት ለማረጋገጥ ቁርጠኛ የሆነ አመራር ለመፍጠር የሚያግዙ በተለያዩ ርዕሰ ጉዳዮች ዙሪያ ባጠነጠኑ ጽሑፎች ላይ ሰፊ ገለጻ ከተደረገ በኋላ አመራሩ በየቡድኑ ተወያይቶ የተለያዩ ጥያቄዎችን አንስቷል። ለተነሱ ሐሳቦችና ጥያቄዎች መልስና ማብራሪያ የሰጡት የብልጽግና ፓርቲ ጽፈት ቤት ምክትል ኃላፊ የሆኑት አቶ አብዱል ሐኪም ዑመር አመራሩ የውጭ ተንኮሳዎችንና የውስጥ እንቅፋቶችን ለመፋለም እንዲህ አይነት አቅም ገንቢ ስልጣናዎች አስፈላጊ መሆኑን ነው የተናገሩት። አቶ አብዱል ሐኪም አክለው መድበለ ፓርቲውን ከመጣናከር አንጻርና የፖለቲካ መድዳሩን ከመስፋት አቋያም አብረታይ ስራዎች ቢሰሩም አሁንም የጸረ ሰላም ኃይል ጫናን በመቋቋም የኢትዮጵያ ብልጽግና ለማረጋገጥ ብቁ የሆነ አመራር ማፍራት ወሳኝ ነው ብሏል። ያቶ አብዱል ሐኪምን ሐሳብ የተጋሩት የክልሉ ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ በዚህ ወቅት እንደተናገሩት ጥሩ ጎኖችን በማስቀጠል እንከኖችን በመለየት ኢትዮጵያን ከብልጽግና ጫፍ ለማድረስ መዘጋጀት አስፈላጊ ነው ብሏል። በዚህ ስልጣና አመራሩን በዚህ ልክ ራሱን እንዲያዘጋጅ አስተዋጽኦ የጎላ ነው ብሏል። ከህዝብ በህዝብ ለህዝብ የቆመን አመራር ለመፍጠር እንዲህ አይነት ስልጠናዎች ወሳኝ ሚና አላቸው ሲሉም ወይዘሮ ሚስራ አክለው ገልጿል። ወደፊትም ፈተናዎች ይገጥሙናል ያሉት ወይዘሮ ሚስራም የገጠሙንን እላስጨራሽ ፈተናዎች ትግል ስለሚፈልጉ ከዚህ ስልጠና የተገኘ ግብዓት ወደ ታች በማውረድ ለህብረተሰቡ አርኪ አገልግሎት በመስጠት ፈተናውን በድል ለመወጣት ቁርጠኛ መሆን ይጠበቅብናል ብሏል። መስከረም 4 2013 የጀመረው የብልጽግና ፓርቲ መካከለኛ አመራር ስልጠና በነገው ዕለት ፍጻሜው እንደሚያገኝ ከወጣው መራ ግብር ለማወቅ ተችሏል። የተከዛቀዘውን የቱሪዝም ዘርፍ ወደ ቀድሞ ለመመለስ የተለያዩ ጥናቶች ተደርገው ወደ ስራ መገባቱን የባህልና ቱሪዝም ሚኒስቴር ዴታ አስታወቀ። የጎብኚዎች ደህንነት አጂ መመሪያን በተግባር የተደገፈ ማሳያ መድረክ በሐረር ከተማ ተካሂዷል። ዘገባው የሪፖርተራችን አዳነ ታደሰ ነው። ተጨማሪውን ዘገባ እንደሚከተለው አጠናክሮታል። ኢትዮጵያ በርካታ የቱሪስት መዳረሻዎች ያላት ሀገር ቢሆንም ከዘርፉ ብዙም እንዳልተጠቀመች ይነገራል። በተለይ በኮቪድ በሽታ ከተከሰተ በኋላ ዘርፉ መቀዛቀዝ የታየበት ሲሆን በሽታው ከተከሰተ ወዲህ እንኳን ከአንድ ቢሊዮን ብር በላይ አጥታለች። ይህን የተቀዛቀዘውን የቱሪዝም ዘርፍ ለማገዝ የተዘጋጀው የቱሪዝም ደህንነት ሀይጅን መመሪያ በሐረር ከተማ በተግባር የታገዘ መድረክ ተዘጋጅቷል። በቱሪዝም ኢትዮጵያ አዘጋጅነት በተካሄደው መድረክ ላይ የተገኙት የባህልና ቱሪዝም ሚኒስትር ቱሪዝም ዴኤታ ቡዜና አልከድር እንደተናገሩት በኮሮና ምክንያት የተቀዛቀዘውን የቱሪዝሙን ዘርፍ ለማነቃቃት የተለያዩ ጥናቶች ተደርገው ወደ ስራ ተገብቷል ብለዋል። ለባለድርሻ አካላትም በተለያዩ ጊዜያት ስልጠናዎችን እየሰጠን እንገኛለን ነው ያሉት ሚኒስትር ዴኤታ። ይህ የተዘጋጀውን መመሪያ የተቀዛቀዘውን የቱሪዝም እንቅስቃሴ ወደ ነበረበት ለመመለስ የተዘጋጀ መመሪያ መሆኑንም ተናግረዋል። በተለይ ደግሞ ቱሪዝሙን ወደ ከፍታ ለማምጣት ይጠቅማሉ ብለን የምናስባቸው ሀሳቦችን በማካተት ፕሮቶኮሉንም በደንብ የሚጨመር ነገርም ካለ እሱ ላይ አስተያየት ሰጥተን ጨምረን ሌሎች ሀገራት ያው ተሞክሮ እንደወሰድን ነው ክፍት ያደረጉበት ሁኔታ ስላለ ኢትዮጵያ እንደ ሀገር ቱሪዝምን አልዘጋችም። ያ ቱሪስት እየመጣ ነው ያለ፣ ግን ደግሞ ኮሮና ቫይረስ ወረርሽኙ በጣም አስጊ ደረጃ ላይ ስለሆነ ቱሪስት እየመጣ ስላልሆነ የዚህ ዘርፉ በጣም የተጎዳበት ሁኔታ ስላለ እሱን በጥሩ ሁኔታ ፕሮቶኮሉን ተግባራዊ አድርገን ቱሪዝሙን ለመመለስ ጥረት የምናደርግ ስለሆነ የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማ በበኩላቸው የኮሮና ቫይረስ በመከሰቱ ሀገር ማግኘት ያለባትን ገቢ እንዳላገኘች ገልጸው ዘርፉ እንዲያገግም የተለያዩ የማስተዋወቅ ስራዎች መሰራታቸውን ነው የገለጹት። ይህ መመሪያ መዘጋጀቱ የጎብኚዎችን ምቾት የሚያስጠብቅ መሆኑንም ተናግረዋል። የጎብኚዎች ደህንነት መጠበቂያ ፕሮቶኮል የሰራንበት ዋናው ዓላማ አንደኛ ጎብኚዎቻችን ሲመጡ ከኮቪድ ንክኪ ነፃ የሆነ እንግዶችን የመቀበል ስርዓት በአገር አቀፍ ደረጃ እንዳለ ለማሳወቅ፣ ሁለተኛ በዓለም አቀፍ ደረጃ አሁን ዛሬ ስናይ 53% የሚሆኑ ያደጉ አገሮች ቱሪዝማቸውን ከፍተዋል። 43% አካባቢ የሚሆኑ ደግሞ ታዳጊ አገሮች ቱሪዝማቸውን ከፍተዋል። ስለዚህ እነዚህ ሀገራት ቱሪዝሙን ከፍተው እንግዶች ማግኘት የቻሉበት ዋናው ምክንያት
አንደኛ ቱሪስቶች አገራቸው ሲገቡ የጎብኚዎች ደህንነት መጠበቂያ ፕሮቶኮልና የአገልግሎት አሰጣጥ ስታንዳርድ መኖሩን ማሳመኛ ሰነድ በማዘጋጀት ያ ማለት ዛሬ አዘጋጅተን ፕሬዘንት የተደረገው ነው። ሁለተኛ የጉብኝት ፕሮቶኮል ሰነዱ መዘጋጀት ብቻ ሳይሆን ከመዘጋጀት ባለፈ የጉብኝት ሰነዱ ከመዘጋጀት ባለፈ መሬት ላይ ወርዶ መተግበር መቻል አለበት። ስለዚህ ዛሬ ምናሳየው ሐረርን ኢትዮጵያ ውስጥ ከሚገኙ እንደ አንድ ታሪካዊ ከተማ ሞዴል መርጠን ቱሪስቶች ከገቡ በኋላ ሆቴል ላይ ያለው መስተንግዶ በቱሪስት መስህቦች ቦታዎች ላይ የሚኖረው ጋይድድ ቱርስ ወይም ከአስጎብኚዎች ጋር ተገናኝተው የሚኖራቸው ኢንተራክሽን ከዛም አልፈው ምግብ ቤት ገብተው በሚመገቡበት ሰዓት የሚኖረው ፕሮሰስ እነዚህ ሁሉ ነገሮች ምን እንደሚመስሉ A to Z ቱሪስቶች በምን መልኩ ኢትዮጵያ ውስጥ መስተናገድ ይችላሉ የሚለውን ማስረዳት የምንችልበት ፕራክቲካል የማስተማሪያ ፕሮግራም ወይም ሰሽን ነው። አቶ ጌታውን አለሙ የኢትዮጵያ ሆቴሎች ገበያ ማህበር ፕሬዝዳንት እንደተናገሩት በሐረር ከተማ የጉብኝት ሃይጅን ደህንነት መተግበሪያ በሌሎች ከተሞችም እንደሚዘጋጅ ነው የተናገሩት። እንዲሁም ለመመሪያው ተግባራዊነት በትኩረት ይሰራልም ብለዋል። ከሐረር ነው የጀመርነው። በቀጣይ ግን ወደ ሌሎች ክልሎች ያሰፋ ነው እንሄዳለን። ያን ፕሮቶኮል ተጠቅሞ ያን በትክክል እየተገበረው ይመጣ ጊዜ ገበያው በደንብ የተደራጀ ይመጣል ወደ ነበረበት ማገገም ይመለሳል ብለን ነው የምናስበው። ይሄ ወረርሽኝ በአለም አቀፍ የመጣ ወረርሽኝ ስለሆነ ጉዳቱም አለም አቀፋዊ ስለሆነ እኛም ደግሞ የዓለም አንዱ ክፍል ስለሆነ የደረሰብን እንግዲህ ከዓለም ተለይቶ የሚታይ አይደለም። ቢሆንም ግን ምን ተዘጋጅተን እንጠብቅ ነው ወይም ለኮቪድ-19 ምን እየተከላከለን ምን እያስተማርናቸው ነገሮች ቱሪስቶች በሚመጡ ጊዜ ነገሮች እንዲስተካከሉ ምን እናድርግ የሚለው ላይ ነው ፎከስ አድርገን እየሰራን ያለነው። በአስጎብኝነት ስራ ላይ የተሰማሩት አቶ ኃይሉ በጋሻው በኩላቸው መመሪያው መዘጋጀቱ ጥሩ መሆኑን ገልጸው ከዚህ ቀደም ቱሪስቶችን ሳስተናግድ መመሪያውን ተግባራዊ ሳደርገው ስለነበረ ብዙም አዳጋች አይሆንም ብለዋል። አይ ቲንክ እንደ ኔ ኦፒኒየን ሞር አስቸጋሪ ነው ይሆናል ብዬ አልገምትም። ምክንያቱም ሞር ኦፍ ስራችን ተገናኘው ከነሱ ጋር ስለሆነ ሳኒቴሽን ላይ ሴፍቲ ላይ ሞር ኮሮናም ብሬክ አውት ሳያረግ በፊት እኛ ሳኒታይዘር ይዘን እንንቀሳቀሳለን። አሃይና ፊዲንግ ከተጠቀምን በኋላ ሳኒታይዘር የመጠቀሙ ኤክስፒሪየንስ ስላለ ያን ያህል ኮንፊውዥን ይፈጥራል ብያል ገምትምኛ ፕሮፌሽን ላይ። መመሪያው የሕክምና ባለሙያዎች የኮሮና ቫይረስን ለመከላከል ያወጡትን መመሪያዎችና ሌሎችም ረቂቅ ሕጎችን የያዘ ነው። ኢትዮጵያ ከሁለት አስርት ዓመታት በላይ ስትገለገልበት የነበረውን የገንዘብ አይነቶች ሙሉ በሙሉ በአዲስ የተካይ ሲሆን በታሪክ ለመጀመሪያ ጊዜ የ200 ብር ኖት ማሳተሟ ይታወቃል። ይህ የብር ኖት ለውጥ ለምን እንዳስፈለገና መለወጡ ያለው ጠቀሜታ ምንድናቸው በሚል ጉዳይ ዙሪያ በሐረር ዩኒቨርሲቲ የኢኮኖሚክስ መምህር የሆኑት አቶ ፍሬዘር ጥላሁን ከሐረር ኤፍኤም 101.4 ጋር ቆይታ አድርጓል። ተጨማሪው እንደሚከተለው ይቀርባል። ሀገራት በተለያዩ ምክንያቶች የገንዘብ ለውጦችን ያከናውናሉ። ከነዚህ ምክንያቶች መካከል የሕገ ወጥ ገንዘቦች እንቅስቃሴ ቁጥጥርን ለማከናወንና የገንዘብ የመግዛት አቅም እንዲያንሰራራ ክትትል በማድረግ የኢኮኖሚውን እመርታ ለማስመዝገብ የሚሉ ትንታኔዎች የምጣኔ ሀብት ባለሙያዎች ከሚያነሷቸው ምክንያቶች መካከል ይጠቀሳሉ። ከህብረተሰቡ ሕጋዊ ሰውነት ካላቸው አካላት በቁጠባ የሰበሰበውን ካፒታል በፋይናንስ አቅርቦት ወደ ኢንቨስትመንት የመቀየር ስራ ባንኮች በመደበኛ ስራነት፣ በዚህ ታዲያ ከግለሰቦች እስከ ተለያዩ ተቋማት ተጨማሪ ሀብትም እንዲመነጭ ያስችላል። የተፈጥሮ ሀብትም ለሌሎች የስራ እድል እየፈጠረ ሰንሰለቱም ይቀጥላል። መንግስትም ከዚህ ሀብት ግብር በመሰብሰብ የሚገባውንም ያገኛል። የሀገሪቱ ኢኮኖሚ በተቃራኒው ግን ከፍተኛ የሚባል የጥሬ ገንዘብ በኢመደበኛ ዝውውር ውስጥ ወይንም ከባንክ ውጪ በመያዙ የገንዘብ ስርዓቱ ሲዛባ የጥሬ ገንዘብ እጥረት ባንኮች ላይ ሲከሰት ተስተውሏል። በሀገሪቱ ከባንክ ውጪ ያለው የገንዘብ መጠን በቢሊዮኖች የሚቆጠር መሆኑም በተለያዩ ጊዜያት በፋይናንስ ዘርፉ የተሰሩ ጥናቶች ያመላክታሉ። እነኚህ ኢመደበኛ የገንዘብ እንቅስቃሴዎች ባለፉት ዓመታት ሀገሪቱን ለከፍተኛ የገንዘብ እጥረት ወይም ሊኩዲቲ ዳርገዋታል። ግብርና፣ ገቢ ስወራ፣ ኮንትሮባንድና ኢመደበኛ የገንዘብ ዝውውር ተንሰራፍቶ ታይቷል። ይህንን ተከትሎም መፍትሄ የተባለውን የብር ኖቶች ቅየራ እርምጃ አሁን ላይ በመንግስት ተወስዷል። አቶ ፍሬዘር ጥላሁን በሐረር ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል በመምህርነት በተመራማሪነትና የትምህርት ክፍሉ ኃላፊ ሆነው ያገለግላሉ። የገንዘብ ኖት ለውጥ ለምን እንዳስፈለገም እንዲያስረዳሉ። ለምንድን ነው መንግስት ይህንን ብር መቀየር ያስፈልግበት ምክንያት ብለህ ስንል፣ እንግዲህ ከባለቤቱ ያወቀ ይባላል። እንግዲህ መንግስት ነው ገንዘብን አትሞ ለኢኮኖሚ የሚለቀው ስሩ ሴንትራል ባንክ። ስለዚህ ሴንትራል ባንክ ወይም የኛ ናሽናል ባንክ ኦፍ ኢትዮጵያ የምንለው ብሔራዊ ባንካችን ምን ያክል ገንዘብ ለኢኮኖሚው ኢንጀክት እንደተደረገ ያውቃል። አትሞ አሳትሞ
ኦዲት አድርጎ ካልኩሌት አድርጎ ለኢኮኖሚው ይሄን ያክል ይሄ ኢኮኖሚ ይሄን ያክል ገንዘብ ይፈልጋል ብሎ ሰፕላይ ያደርጋ ካልሱ ስለዚህ ሰፕላይ አደረኩት ያለው ገንዘብና አሁን እጃችን ላይ አለ ያለው ገንዘብ መካከል ከፍተኛ ልዩነት አይቶ ሲምፕል አዛ በሰፕላይ ሰፕላይ ተደረገው ገንዘብና አክቹዋል አካውንታችን ላይ አወር በየባንኩ ላይ ያለው ገንዘብ ከፍተኛ ልዩነት አለው ሶ where is this money የት ሄደ የሚል ጥያቄ ነው መመለስ የተፈልገው ይሄ ሊኩዊዲቲ ይባላል በባንክ የባንክ ሊኩዊዲቲ ጣፋ ወረደ ባንኮች ገንዘብ አጡ የተሰጣቸው ገንዘብ አለ አክቹዋሊ ግን ገንዘቡ የለ ኢን ቢሊየንስ ተሰውሯል ኢን ቢሊየንስ ከዚህም ባለፈ ሀገሪቱ የገጠማት ያለውን የውጭ ምንዛሬ እጥረት የዋጋ ግሽበት እንዲሁም በኢመደበኛ የገንዘብ እንቅስቃሴ ምክንያት እየገጠመ ያለውን ማህበራዊ ቀውስ ለመቆጣጠር ይረዳል ባይ ናቸው አቶ ፍሬዘር ጥላሁን የተቀየረ ኖት ምን አይነት አድቫንቴጅ አለው አንደኛ አሁን እስካሁን ስናወር የነበረውን ያመጣል ባንክ ገንዘብ እንዲሰበሰብ ያደርጋል ሁለት የኑሮ ውድነት በኢትዮጵያ ውስጥ ከጊዜ ጊዜ ምን ያክል እየሰፋ እንደሄደ በህይወታችን ያየ ኢንፍሌሽን ምን ለማለት ነው በህይወታችን ያየ ነው የዋጋ ንረት ስንል የገንዘብ ግሽበት ማለት ነው አንድ ነገር ኢን ኤክሰስ ከተገኘ አማርኛውም ግሽበት ነው ኢን ኤክሰስ ከተገኘ ስለዚህ ይሄን ኢን ኤክሰስ እንዳይሆን ማምጣት ከዛ በኋላ ባንኪንግ ሲስተሙ ፕሮፐርሊ ከሰራ የኮንትሮባንድ የብላክ ማርኬት ኢንፍሌሽን ማኔጅ ማድረግ ኢቭን ከኢኮኖሚ ከነዚህ እነዚህ እንግዲህ ትክክለኛ የኢኮኖሚ ፕሮብለሞች ናቸው ማክሮ ኢኮኖሚ ፕሮብለሞች ናቸው እነዚህ ያንድ ሀገር የማክሮ ኢኮኖሚ ፕሮብለሞች ናቸው እነዚህ ከነዚህ ውጪ የማህበረሰብ ቀውስ ለኢሊጋል አክቲቪቲ የሚሉትንም ይቀንሳል ከገንዘብ ለውጡ በሚገኘው ትሩፋት ተጠቃሚ ለመሆን በርካታ መሰራት ያለባቸው ስራዎች አለ ያሉ ሲሆን በተለይ ባንኮችና የደህንነት አካላት ትልቅ ኃላፊነት አለባቸው ብለዋል አዎ ባንኮች ትልቅ ኃላፊነት አለባቸው ዋና ኤጀንት ዲስትሪቢዩተር ናቸው ባንኮች ይሄ ብር ዛሬ ላይ ቀድሞ በነበረ ፎርጅድ ገንዘብ እንዲቀየር መፍቀድ የለባቸው ፎር ኢንስታንስ ስለዚህ ፎርጅድ ቼክ አፕ በከፍተኛ ክፍያ ሲከፍሉ በትውቅ የሚከፈሉ ክፍያዎች ናቀል አሁን አዋጁን የማስፈጸም ግዴታ አለባቸው ባንኮች ናቸው አንድ ሰው 200 ሺህ ብር ነው ማውጣት ያለበት እየተባለ 300 ሺህ ብር ሲያወጣ መፍቀድ የለባቸው ስለዚህ ከምንም በላይ ለወጡት ህጎች ተፈጻሚነት ቅድሚያ ተጠያቂ የሚሆነው ባንኩ ነው ስለዚህ ባንኮች በህጉ ቢመሩ በትውቅ በዝምድና የሚሰሩ ስራዎች መወገድ አለባቸው ስለዚህ ይሄንን ገንዘብ በፎርጅድ ገንዘብ እንዳይቀየር ፈራል ሁለተኛው ባንኮች ይሄን ዲስትሪቢዩት ከማድረግ አንፃር ይሄን ያክል ጥንቃቄ እንደሚኖርባቸው የደህንነት ሰዎች ፖሊስም መከላከያም የሀገር ውስጥ ደህንነት ምን ይችላል ወይም ውጭ ደህንነቶቻችን ከፍተኛ ስራ መስራት አለባቸው አዲሶቹን የብር ኖቶች ወደ ስራ ለማስገባት በተሰጠው የሁለት እና የሶስት ወር ጊዜ ውስጥ ህብረተሰቡ በእጁ የሚገኘውን ገንዘብ ወደ ባንክ እንዲያስገባና በነቃ ፈቃደኝነት እንዲፈጽምና እንዲያስፈጽም አቶ ፍሬዘር ጥላሁን መልእክታቸውን አስተላልፈዋል። የሃሪ ክልል መንገድ ትራንስፖርት ልማት ቢሮ በአዲስ አመት 2013 ሊያከናውን ባቀደው ስራ ዙሪያ ከቢሮ ሰራተኞች ጋር ውይይት አካሄደ። በውይይቱም የ2012 ዓመተ ምህረት የበጀት ስራ አፈጻጸም የ10 አመት እቅድ ቀርቦ ውይይት ተደርጎበታል። ዘገባው የሪፖርተራችን ቱራያና ነው። አያንቱ አመድ እንደሚከተለው ታቀርባለች። የሃራሪ ክልል መንገድ ልማትና ትራንስፖርት ቢሮ ባካሄደው ውይይት የቢሮ ምክትል ኃላፊ አቶ አብዲ መሐመድ በሰጡት አስተያየት የቢሮ ሰራተኞች ለለውጥ ተግባሩ ላበረከቱት አስተዋጽኦ አመስግነዋል። ጠንካራ ሰራተኞችን በመሸለምና እውቅና እንደሚሰጡ በመግለጽ በመተባበር እጅ ለእጅ ተያይዘን የተሻለ ስራ ለመስራት በ2013 ዓመተ ምህረት የበለጠ ውጤት የሚመዘገብበት ይሆናል ሲሉ ተናግረዋል። የማይቀበል ምክንያት የለም ይቀየራል። ስለዚህ 2013 ላይ ገብተናል በአሁኑ ሰዓት። ስለዚህ 2013 ላይ ወነነት 2013 12 ላይ የነበረው ሰራተኞች በአብዛኛው ስለምታውቁት ሁላችሁንም የሰራን ያልሰራንም የሄደም ያልሄደውንም ምስጋና እናቀርባለን። ለማንም እናቀርበው ለሰራተኞቻችን ለምን ነው እናቀርበው? አሁን ሁሉም ለምሳሌ በተመሳሳይ ሁኔታ ላይ እዚያ አካባቢ ላይ እናመሰግናል ስንል የተደረጀ መረጃ በሌለበት ሁኔታ ሁሉም ሰራተኛ ላይ ሰርቲፊኬት ተሰጠን አደጋ ነው ያም። ስለዚህ የዛሬ 3 ወር ምን እናደርጋለን? የዛሬ 3 ወር ጃይጂው ወደ ተግባር ስንቀይር እያንዳንዱ ሰራተኛ ላይ 3 ወር ላይ ይመዘናል። ከተመዘነ በኋላ ያንን ሰራተኛ ፎቶን ውጪ እንለጥፋለን። ፎቶ ለጥፎ ህዝቡ እንዲያውቁ እናደርጋለን። ሚዲያ እንዲያውቁ እናደርጋለን። ቀጣይ 3 ወር ላይ አንደኛ ሩብ ዓመት ላይ ግን አሁን ምዘናው ስለሌለ ባለፈው ጊዜ የነበሩ ጉድለቶችም ስላሉ በዛ ዙሪያ ላይ ምንም ማድረግ ስላልቻለን
አሁን ሁላችንም ቴንኪው ነው ምንላችሁ ሁለት ያስራውት ላይ የሰራም ያልሰራም አንድ ላይ እናመሰግነና ቀጣይ 3 ወርድ ደግሞ በተጠናከኑ ሁኔታ አድራይተን እንሸልማለን። የቅድና የኮንትራክት አስተዳደር ዳይሬክተር የሆኑት ኢንጂነር በቀለ አንጊያ ከልብ የመነጨ ይቅርታ አስፈላጊ እንደሆነ በመጥቀስ በ2012 ዓመተ ምህረት የነበረውን ስራ እውን በማድረግ ከ2013 እስከ 2022 የ10 ዓመት እቅድን አቅርበዋል። ቀጣይነት ያለው ስራ ለመስራት ይቅርታ ግልግል ነው ያሉት ኢንጂነር በቀለ የለውጡ ኃይልም መሳሪያውም ይቅርታ ነው ብለዋል። ይቅርታ ያለብንን ነገር ትተን ያሉብንን ውስጣችን ያሉ ነገሮችን አስቀምጠን ጠንካራ ያደርገናል። እንደ ቢሮ መስራት የሚገባንን ነገር እንድንሰራ ያደርገናል ማለት ነው። በዚህ መልካም አጋጣሚ ምክንያት ሊጠፋ የነበረው ህይወት፣ ሊፈስ የነበረው ደምና ሊጎደል የነበረው አካል ከጥፋትና ከመፍሰስ ከመጉደል ይድናል። ግጭት ሲፈጠር ያሳደግነውም ሆነ ያሳደገን ህዝብ እዚሁ ስለሚኖር ይቅር በመባባል ወደ ስራ መግባት አለብን ብለዋል። ማስታወቂያ ያዘመተው ለምን አይለጠፍልንም? ለአንዳንድ ነገሮች እዛም መለጠፍ አለ በሰራተ። ሁለተኛ ደግሞ መቀመጫ ቦታ ጥሩ ቦታ የለንም፣ ወንበርም የለኝም። ስቶሩ ማን ነው? ቢሮ የራሴ ቢሮ ያፈሳል። መቀመጫ የለንም፣ ሰራተኞች የሚቀመጡበት ቦታ የላቸው። ዘበኞቹ ጋር ነው ተጠግተን የምንቀመጠው። ስንት አመት? 16 አመቴ ነው እኔ ስቶር የምሰራው። ግን በጂያጂ የተመደብኩት ንብረት ቁጥጥርና ምዝገባ ነው። ግን እኔ የምሰራው ስቶር ሰራተኛ ነኝ። እዚህ ጋር ደግሞ እንድታይልኝ እፈልጋለሁ። አመሰግናለሁ። እሺ፣ አሁን በመናኸሪያ አካባቢ ቦታ የሚታየው አሁን የዘብ ቤት የለውም። ራሱ የቻለ የዘብ ቤት የለውም። በቃ ውጪ ነው፣ በቃ ዝናቡም ፀሐዩም የምንጠግበው እና ይሄ ነገር ታሳቢ ይሆኑለት። እንደገና ሁለተኛ ደግሞ መናኸሪያም እየጠበበ ነው ያለው፣ አማራጭ እንዲካሄድልን ነው። ያለፈውን አመት ክፍተታችንን ድካማችንን ትተን በመልካም አስተዳደር ዙሪያ ታንጸን ቢሮችን አርአያ የሚሆንበትን ብዙ ኮራፕሽን ይነገራል ከዚህ ጸድተን ለራሳችን መጀመሪያ ለራሳችን ወስነን ቁርጠኞች ሆነን የጸዳና በሰውም በአገልግሎትም ሌሎችንም የሚያረካ የተሻለ ውጤት የምንሰራበት አመት እንዲሆንልን ኮሚትመንት ያስፈልጋል። ከእቅድ ጋር ማለት ነው። ሁላችንም ለእያንዳንዳችን ቁርጠኛ ከሆነን ሁማይነሱ ነው ወደ ተሻለ ነገር ማንሄድበት ምንም ምክንያት የለም። ሌላ ሀገር በአገሪቷ ላይ በአለም ላይ ሁሉ ትልቅ ለውጥ መጥቷል አይደል? ይሄንን ለውጥ ተቀብለን ሁላችንም ተጠቃሚ እንድንሆን እንድንበረታ እንደተባለው ደግሞ ያለውንም ህብረት እንድናጠናክርና የወንድማማች እህትማማች ጉዳያችንንም ጉን ለጉን እያየን አንዱ ላንዱ እየተደራረሰ ወደ ተሻለ ቤተሰብነት ወደ ተሻለ አብሮነት እንድንቀጥል ነው። በውይይት መድረኩ የተሳተፉ የቢሮ ሰራተኞችም ሐሳብ አስተያየትና ጥያቄ አንስተዋል። በሐራሪ ክልል መንግስት የትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊ አቶ አብዲ መሐመድ ሊማይ ከቢሮ ሰራተኞች በተነሱ አስተያየቶች በሰጡት ምላሽ በ2012 ዓ.ም የነበሩ ክፍተቶችን በማስተካከል በ2013 የተሟላ አቋም በመያዝ ህብረተሰቡ ማስደሰት ይገባናል ብለዋል። ተቋሙ የተሽከርካሪ አሽከርካሪ የመንገድና የመዝገብ ችግሮች እንዳሉበት እናውቃለን ያሉት አቶ አብዲ ህብረተሰቡን በተሻለ ካገለገልን የተሻለ ውጤት ማስመዝገብ እንችላለን ሲሉም ተናግረዋል። በሀገሪቱ ደረጃ ያለው ለውጥ እኩል በማራመድ የቢሮአችንን ስም ማስጠራት አለብን፣ ጠንካራ ሰራተኞችም ስላሉን ምንም ጥርጥር የለንም ሲሉ ገልጸዋል። ዋናው ስብሰባ ዋናው አላማችን ምንድን ነው? ዛሬ 2012 ላይ የነበሩብንን ክፍተቶች ለማስተካከል እና 2013 ላይ ደግሞ የተሟላ ቁመና ይዘን ህዝቡን ለማርካት ነው። ህዝቡ በጣም የሚማመርበት ቦታ ስላለ በተለይም ተሽከርካሪ ክፍል ላይ ያሉ ድክመቶችን እናውቃለን። አሽከርካሪ ክፍል ላይ ያሉ ችግሮችን እናውቃለን። መንገድ ስራ ላይ ያሉ ችግሮችን እናውቃለን። መዝገብ ቤት አካባቢ ላይ ያሉ ችግሮችን እናውቃለን። ስለዚህ ህዝቡን ፈጣንና ተደራሽ በሆነ መንገድ ካገለገል ነው 2013 ላይ ውጤታማ እንሆናለን። ስለዚህ 2013 ሲባል በሀገር ደረጃ ትላልቅ ለውጦች አሉ። ከነዛ ለውጦች ጋር እኛ ካልተራመድን አሁንም ወደ ኋላ እንቀራለንና እቺን ትራንስፖርትና መንገድ ልማት ቢሮን ከሁሉም አሸናፊዎች ቢሮ እናደርጋታለን። ለምንድን ነው የምናደርገው? ጠንካራ ሰራተኞች አሉ፣ ትጉ ሰራተኞች አሉ። ያን ካደረግን ለህዝቡ ተደራሽ እንሆናለን። ሌላው በዚህ 2013 ላይ ምንም አይነት ሙስና መፈጸም የለበትም። ምንም አይነት ክራሽ ሰብሳቢ መፈጸም የለበትም። ድሮ የነበረን እጅ ረጅሞች ካሉ እጁን ያስተካክል። እጃችን ንጹህ መሆን አለበት፣ ልባችን ንጹህ መሆን አለበት። በ2013 ዓመት ምንም አይነት የሙስና ወንጀል አይፈጸምም ያሉት ምክትል ኃላፊው የቢሮአችን ስምም መጥፋት የለበትም ብለዋል። መሪ ከነራ እንትና ደጋሞ
rakolen eddu tujira rakolen halata qabiza ከዚህ መድረክ የተገነዘብኩት ነገር ብዙ ችግሮች እንዳሉና እኛን ችግሮች እንዴት መፍታት እንዳለብን ነው ያየነው። በዚህ መድረክ ያየነው ችግር ሁሉንም እንፈታለን። ላለቴ ከንሰረስንታ ከና ወሉማንቲ ደምናችሁ የውይይቱ ተሳታፊ የነበሩ የቢሮ ሰራተኞችም ከውይይቱ በኋላ የተለያዩ ሐሳቦችን አንስተዋል። በመጨረሻም የቢሮ ሰራተኞቹ ባስተላለፉት መልእክት እንደገለጹት በ2013 ዓመት ወደ ቢሮ የሚመጡ ደንበኞችን በአግባቡ በማገልገልና ተገልጋዮችን በሚያረካ መልኩ አገልግሎት ለመስጠት ዝግጁ መሆናቸውን ተናግረዋል። ተመልካቾቻችን ከሃሪ ቴሌቪዥን ለለቱ ያዘጋጀናቸው ዜናዎች እስካሁን ነበሩ። ቀሪ የሃሪ ቴሌቪዥን መሰናዶዎች ወደ እናንተ መርሳቸውን ይቀጥላሉ። መልካም ቆይታ።